ሰላም እንደተለመደው ጤና ይስጥልኝ በመላው ዓለም የምትገኙ በየትኛውም ንፍቀ ክበብና በየትኛውም አህጉር ውስጥ የምትገኙ ኢትዮጵያውያን ትውልደ ኢትዮጵያውያንና ለኢትዮጵያ የምትቆረቆሩ ወዳጆቼ ወገኖቼና ኢትዮጵያውያን በሙሉ እንኳን እግዚአብሔር ለዚች ዕለት ለዚች ደቂቃና ለዚች ሰዓት በሰላም በፍቅር በጤና ጠብቆ አደረሳችሁ ሁልጊዜም በስራችን ሁሉ እግዚአብሔር ይቀደም እንግዲህ በዛሬው ዕለት ከርዕሱ መመልከት እንደምትችሉት ማንሳት የምፈልገው አብይ ርዕሰ ጉዳይ ወይም ዋና መሻት እስራኤሎችን እንደመነሻ ወይም እንደማሳያ አድርጌ እኛ ኢትዮጵያውያን ምን ያስፈልገናል ምን ማድረግ አለብን የሚለው ነገር ላይ አተኩሬ ለመስራት ነው የምፈልገው ሁላችሁም እንደምታውቁት እስራኤላውያን በድንገት ምድር ላይ የተከሰቱ በድንገት በ20ኛው ክፍለ ዘመን ሀገር ያገኙ ህዝቦች አይደሉም የራሳቸው የሆነ መኖሪያ ቀዬ የራሳቸው የሆነ ስፍራ ነበራቸው ሀገር ነበራቸው ነገር ግን በእስራኤል ውስጥ በነገድ የመከፋፈል በነገድ የመቆራቆስ በነገድ የመዳማትና እርስ በርስ እንደ አንድ አገር ወንድማማቾች ከመታየት ይልቅ በጉሳ ተከፋፍለው የሚጎዱበት አጠቃላይ ሁኔታ ውስጥ ገቡ ይሄን ተከትሎ በጥንት የሮማ ንጉሰ ነገስታዊ ግዛት የመስፋፋት ዘመን እስራኤሎች አለቀት ተሸነፉ በሮማውያን መሸነፍ ብቻ አይደለም መከራ ስቃይና ፍዳቸው ናዩ ከዚህ በኋላ በመላው ዓለም ላይ የእስራኤላውያን ጣፈንታ መሰደድ ሆነ ሀገራቸውን ለቀው መውጣት ሆነ በዚህ ብቻ ተወስነው አላበቁ የተረፉት እስራኤላውያን እንደምንም በየጠጋጥጉ እየተጋፉና በጭንቀቱ ሲኖሩ ከኦቶማን ቱርኮች በፊት የነበሩት ሰልጁክ ቱርኮች ደግሞ እስራኤላውያንን እንደገና ያሰደዱ ከምድራቸው ገጽ ላይ ለማጥፋት ትልቅ ትግል አደረጉ ስለዚህም በመላው ዓለም ተበተኑ ይሁንና አንድ እምነት ነበራቸው በሄዱበት ቦታ እንደ ቡዳ እንደ ክፉ እንደ ተረገሙ ህዝቦች መታየታቸው የራሳቸው ሀገር ያልሆን ያልነበራቸው ህዝቦች እንደ ተደረጉ ሆነ መቆጠራቸው በመላው ዓለም ውስጥ ማንነታቸውን እምነታቸውን ባላቸውንና ወጋቸውን ጠብቀው በተገለለ ሁኔታ እንዲቀመጡ ሆኑ ሌላ ቀርቶ ካይላዎች ክርክሩን ወደ ኋላ አስቀርተን ለስሙ ግን ቤተ እስራኤል ተብለው የሚጠሩ ኢትዮጵያውያን በጎንደር ዘመነ መንግስት እንኳን አዲስ ዓለም ላይ ለብቻቸው እንዲቀመጡ የተደረገበት ሁኔታ ነበር በበርካታ የዓለም ክፍል እሳት አይጫጫሩም ከማህበረሰቡ ጋር ደግሞ ተሰናይተው መኖር የሚችሉበት እድል አልነበራቸው ስለዚህ በአብዛኛው የጥበብ ስራ ላይ ብቻ የተሰማሩ ግን የተበታተኑ ህዝቦች ሆኑ ይህ ነገር በጣም እየቆጫቸው ከሄደ በኋላ የሙሴን ታሪክ ትተን በ1898 ዓመተ ምህረት አስቡት በ19ኛው ክፍለ ዘመን ማብቂያ 2 ዓመት ብቻ ሲቀረው አሁን በ1898 ቴዎደር ሄርዝል የሚባለው ሰው እስራኤላውያንን ከመላው ዓለም አሰባስቦ በራሳቸው ምድር ላይ ለማስፈር እንቅስቃሴ ጀመረ። ይህን እንቅስቃሴ ሲጀምር አንድ ኢየሩሳሌም ውስጥ በፊት የነበሩበት ቦታ ውስጥ የጁ ስቴት ወይም የአይሁዶች መንግስት ለመመስረት ዓለም አቀፍ ንቅናቄ ማድረግ ጀመረ። ልብ አድርጉ። እስራኤሎች በዓለም ተበትነው ሀገር ሳይኖራቸው አንድ ቀን ሀገር እንመሰርት ይሆናል የሚል እምነት ውስጣቸው አሳደሩ። ይህን እንቅስቃሴ ተከትሎ በፍልስጤም ውስጥ ወይም ደግሞ ቀድሞ የራሳቸው ይዞታ የፍልስጤማውያንም የጋራ ይዞታ በነበረው ቦታ ውስጥ እየገዙ መስፈር ጀመሩ። አንዱ ኤክስ ራቅ ያለ ቦታ ላይ ቤት ይገዛል እንዳይነቃባቸው፣ ዋይ ሌላ ቦታ ላይ ይገዛል፣ ዜድ ሌላ ቦታ ላይ ይገዛል፣ ኤ ሌላ ቦታ ላይ ይገዛል። መጨረሻ ላይ ጆይኒንግ ዘ ዶትስ እነዚህን ቦታዎች በማገጣጠም
የእስራኤልን መንግስት የመመስረት አቅም እንዳላቸው አመኑ። በመላው ዓለም ላይ ኮማንዶዎች አሰለጠኑ። በመላው ዓለም ወታደሮች አሰለጠኑ። ምስጢራዊ የሆኑ እንቅስቃሴዎችን ማድረግ ጀመሩ። ቀስ በቀስ ከአረቦች ላይ መሬት ገዝተው በመግባት የቀደመ ምድራቸው ላይ የመስፈር ጉዞ ጀመሩ። ይሁንና የእስራኤሎቹ በቁጥር መክፋትና መጨመር ከአረቦች ጋር ሰፊ የሆነ ግጭት ከ1900 ወይም ከ20ኛው ክፍለ ዘመን መጀመሪያ 1900 አልቋል ከ20ኛው ክፍለ ዘመን መጀመሪያ በቅርብ ጊዜ ጀምሮ ከአረቦቹ ጋር እርስ በርስ መቆራቆስ ጀመሩ። እንደውም አጥፍቶ የመጥፋት ሚሽን ጭምር ወሰዱ። ይህ ነገር ዝም ብሎ አልታለፈም ወዳጆቼ። በ1915 የመጀመሪያው ዓለም ጦርነት እየተካሄደ ባለበት ወቅት ፍልስጤምን በቅኝ ግዛት ይዛ የነበረችው ብሪታንያ የአረቦችን ድጋፍ ለማግኘት ስትል ያ ቦታ የአረብ እንደሆነ ተናገረች። ልብ አድርጉ፣ በ1915 ዓመተ ምህረት አረቦች በጣም በመደሰት በመጀመሪያው ዓለም ጦርነት ከቃል ኪዳኑ አገሮች ወይም ብሪታንያ ከነበረችበት ጋር ተባበሩ። ከሁለት ዓመት በኋላ ግን የአሜሪካ ወደ ጦርነት ውስጥ መግባትና የኃይል ሚዛኑን ወደ ቃል ኪዳኑ አገሮች ወይም አላይድ ፓወርስ እንዲያደላ ማድረጉን ተከትሎ በሁለት ዓመት እንግሊዞች ቃላቸውን አጥፈው የአረቦች ያሉትን መሬት የአይሁዶች ወይም የእስራኤላውያን መሆኑን ነገሯቸው። በጣም ተመልከቱ፣ ኤልዘር እስራኤል የምትባል አንድ ታላቅ አገር እንመሰርታለን የሚል ትልቅ ንግግር አድርጎ ነበረ። እዚህ ላይ ነገሮች እየጦዙ እያሉ በሁለተኛው ዓለም ጦርነት ዋዜማ ጀምሮ ግን ሁላችሁም እንደምታውቁት እስራኤላውያን በሂትለር አማካይነት 6 ሚሊዮን በኦሽዊትዝ እና በሌሎች የማጎሪያ ካምፖች ውስጥ ተሰቃዩ። ሲገደሉ ወይም ሊገደሉ ሲዘጋጁ ሁሉ አንድ ነገር ይሉ ነበር፣ እኛ ልንሞት እንችላለን፣ እኛ ልንጨፈጨፍ እንችላለን፣ እስራኤል ግን አንድ ቀን ታላቅ ሀገር ትሆናለች። ልብ አድርጉ፣ ሀገር ካልነበራቸው ቦታ ነው የተነሱት። እስራኤል የምትባለው ሀገር ከጥንት በኋላ ጠፍታ ነበር። ነገር ግን በመላው ዓለም የተበተኑት እስራኤላውያን አንድ ትልቅ ሀገር መመስረት እንችላለን ብለው በሞት ጥላ ስር ያለፉ፣ በመከራ ውስጥም ሆነው ሀገር መገንባት እንደሚቻል አመኑ። ትልቁ ነገር ማመን ነው። ትልቁ ነገር ጽናት ነው። ትልቁ ነገር አመለካከት ነው። ትልቁ ነገር አንድ ላይ እጅ ለእጅ መያያዝ ነው። እስራኤላውያን አንድ ነገር ጎድቷቸዋል፣ መከፋፈላቸው፣ መበታተናቸው፣ ለሀገራቸው የነበረው ክብር አነስተኛ መሆኑ፣ ለራሳቸው ጎሳና ነገድ ብቻ የሚያደሉ መሆናቸው፣ አንድ ሆነው መቆም አለመቻላቸው በዓለም ውስጥ ተወዳዳሪ ሊያደርጋቸው ይቅርና እስራኤላውያን በመጣ ሁሉ የሚገፉ እንዲሆኑ አድርጓቸው ነበር። ስለዚህ አንድ ትልቅ ሰው ቴዎዶር ሄርዝል ውስጣቸው የነበረውን የዘመናት ጽንስ ወደ ተግባር ይቀይር ዘንድ እስራኤላውያንን የማሰባሰብ ፍላጎት አሳደረ። አንድ ሰው ታሪክን ይለውጣል፣ አንድ ሰው ታሪክ ያመጣል፣ ሰፊው ሕዝብ ታሪክ ይሰራል የሚል የማርክሲስት ሌኒስቶች ትንታኔ ቢኖርም ነገር ግን ጃፓንን የቀየራት የሜጂ አመራር ነው። በሚገርም ሁኔታ በ33 ዓመት ከድሯ ኢትዮጵያ ጋር እኩል የነበረች ጃፓን በ33 ዓመት እንዴት እንደተነሳች ማየት ይቻላል። ነገር ግን መነሻ እስራኤላውያን ስለሆኑ ወደ እነሱ ልመለስ። ይህን ካደረጉ በኋላ የበለጠ እየጠነከሩ ከፍልስጤሞቹ ወይም ከአረቦቹ በማለፍ ከመላው አረብ ጋር ነው ከብሪታንያ ኦፊሰሮች ጋር መጋጨት ጀመሩ። ተመልከቱ፣ ብሪታንያ ቀኝ ገዢ ናት የፍልስጤም። ነገር ግን ያ ቦታ የአረቦች የነበረ ቀድሞ ደግሞ የእስራኤሎችም ጭምር የነበረ ቦታ ላይ የጋራቸው የነበረ ቦታ ላይ ከገቡ በኋላ አሁን ምን ጀመሩ? ከአረቦቹ ጋር መጋጨት ብቻ አይደለም፣ ብሪታንያዎችን ከሀገራችን ውስጥ ውጡ ማለት ጀመሩ። ተመልከቱ፣ በቅኝ ግዛት ፍልስጤምን ይዛችሁ ፍልስጤምን አላሉም፣ በቅኝ ግዛት እስራኤልን ይዛችሁ ልትቀጥሉ የምትችሉበት ሁኔታ የለም ብለው ከብሪታንያ ኦፊሰሮችና ወታደሮች ጋር ግልጽ የሆነ ግጭት ውስጥ ገቡ። በደንብ አድርጋችሁ ተመልከቱ፣ ግልጽ የሆነ ግጭት ውስጥ ገቡ። ብሪታንያ የእስራኤሎችን ወይም የአይሁዶችን ጥንካሬ መቋቋም አልቻለችም። በዚህ በኩል የአረቦች ግፊት አለ። ስለዚህ ምን አደረገች? ጉዳዩን ወደ ተባበሩት መንግስታት ድርጅት ወሰደችው። ስለዚህ የተባበሩት መንግስታት ድርጅት በ1945 ዓ ም ተቋቁሞ ሁለት ዓመት እንኳን ሳይጓዝ አንድ ውሳኔ ወሰነ፣ እስራኤል የምትባል አገር መኖሯን።
ኢየሩሳሌም ለእስራኤሎችና ለፍልስጤሞች ዋና ከተማ እንድትሆን አድርጎ መሰረተ። ኢየሩሳሌምን ብቻ ዋና ከተማ አድርገው ከያዙ እስራኤሎች ከአረቦች ጥቃት እንደሚደርስባቸው በማሰብ ዋና ከተማቸውን ፈቀቅ አደረጉና ቴል አቪቭ ላይ መስርተው ኢየሩሳሌምን ግን የመቆጣጠር እንቅስቃሴ ጀመሩ። ከዚህ በኋላ አስቡት፣ ከአዲስ አበባ ህዝብ ያልበለጠ ቁጥር ያላት እስራኤል አንድ በመሆናቸው የተነሳ አንድ ሆነ በመቆማቸው የተነሳ በዓለም ውስጥ ሌሎች በርካታ ምክንያቶችን ልንጠቅስ እንችላለን። ምን ያህል አይሁዶች አሜሪካ ውስጥ አሉ? በፖለቲካ ውስጥ እንዴት አድርገው ተጽዕኖ ይፈጥራሉ? ባሉበት ዓለም ሆነው ሀገራቸውን እንዴት ይገነባሉ? ተመልከቱ፣ እኛ ሀገር ያለው ዲያስፖራ በመላው ዓለም ተበትኖ ዳውን ዳውን ኢትዮጵያ እያለ በዓለም አደባባይ ላይ የገዛ ሀገሩን የሚያዋርድ ከ21ኛው ክፍለ ዘመን አስተሳሰብ ጋር የማይሄድ እጅግ የሚያሳቅቅ ወረቀት የተሸከመ ባደጉት ምዕራብ ዓለም ውስጥ የገባ ነገር ግን የጫካ አስተሳሰቡ የሰባትካት ዘመን አስተሳሰቡ ከአምሮ ሳይወጣ በትልልቅ ህንፃዎችና በትልልቅ ዩኒቨርሲቲዎች ውስጥ እየሾለከ ያለፈ ሰው ዳውን ዳውን ኢትዮጵያ ሲል፣ እስራኤሎች ግን አሜሪካ ወደደችም ጠላች ተገዳ አፍንጫዋን ተይዛ ለእስራኤሎች እንድትቆም፣ ዓለም 7 ሚሊዮን ስለሚሆነው የእስራኤል ህዝብ 1 ቢሊዮን በላይ ከሆነው ከቻይና ከአፍሪካ ከሚበልጠው ከቻይና ከአፍሪካ ከሚበልጠው ከህንድ በተለይ ከህንድ ጋር እናወዳድራት፣ ከህንድ ይልቅ በዓለም ላይ መኖሯ የሚታወቀው እስራኤል ናት። የህንድ ህዝብ ቁጥር ከአፍሪካ ህዝብ ቁጥር ጠቅላላ ከ56 ምናምን ሀገሮች ቁጥር ይበልጣል። ለምንድን ነው እስራኤላውያን ሀያል የሆኑት? ለምንድን ነው ዓለምን የሚያነጋግሩት ስንል ዳያስፖራው አንድ ቋንቋ ነው የሚናገረው። ኖርዌይ ያለው፣ ስዊድን ያለው፣ ዴንማርክ ያለው፣ ፊንላንድ ያለው፣ ስካንዲኔቪያ ሀገር ውስጥ፣ በአውሮፓ ውስጥ ያለው፣ በአሜሪካ ውስጥ ያለው፣ በአፍሪካ ውስጥ የሄደው፣ እያንዳንዱ ቦታ ኢትዮጵያን ጨምሮ የሚሰልለውና ለማዳከም የሚሞክረው እስራኤላዊ አንድ ትንፋሽ አንድ ድምፅ ነው ያለው። እስራኤል የይሁዳ ነገድ፣ ሳምራዊ፣ ሌዋዊ የመሳሰሉት የካም ነገድ ምናምን የሚባለውን ቋንቋ አጠፉና አንድ እስራኤል የሚል ስም ይዘው መጡ። ይሄ ማንነትን ማጥፋት አይደለም፣ ማንነትን መናድ አይደለም፣ ግን ቅድሚያ ለሚሰጠው ቅድሚያ መስጠት ነው። እኔ ታየ ነኝ፣ የተገኘሁበት ቤተሰብ አለ፣ የወጣሁበት ከተማ ነገሌ ቦረና አለ፣ የወጣሁበት ክልል ኦሮሚያ አለ፣ አገሬ ኢትዮጵያ አለች። ከሁሉ የሚቀድመው በመላው ዓለም ላይ የኢትዮጵያ አይደንቲቲ ነው። ማንም ሰው የሚያውቀን በኢትዮጵያዊነት ነው። ስለዚህ ስለ እስራኤል ሲወራ አንዳንድ ሰዎች ታሪክ ስለ ሞተ ነገር ማውራት ይመስላቸዋል። አእምሯቸው ስለ ሞተ ማለት ነው። ነገር ግን በጣም ታዋቂ የሆነው የታሪክ ተመራማሪና ምሁር ፕሮፌሰር ሊቪ እንደዚህ ነው ያለው። The study of history is the best medicine for a sick mind. ለታመመ ጭንቅላት የታሪክ ትምህርት ጥናት ፍቱን መድኃኒት ነው የሚል ነገር አስቀምጧል ፕሮፌሰር ሊቪ። ስለዚህ እስራኤላውያን የጎሳ አስተሳሰባቸውን ወደ ጎን አድርገው የነገድ አመለካከታቸውን ትተው እንደ አንድ ሀገር ህዝብ መሰናኘትና መዋደድ ሲጀምሩ ዓለም በሙሉ እስራኤል ጉንፋን ሲይዛት ዓለም በሙሉ ታስነጥሳለች። ወን እስራኤል ካፍስ ዘ ሬስት ኦፍ ዘ ወርልድ ስኒዝስ በተባበሩት መንግስታት ድርጅት ውስጥ ሆኖ የእስራኤሉ ልዑክ ሲናገር አይሆንም ካለ ውሳኔው በእርግጠኝነት አይሆንም ይሆናል። ምክንያቱም ድምፅን በድምፅ የመሻር መብት ያላቸው ቬቶ ፓወር ያላቸው 5 ሀገሮች አሉ። ዩናይትድ ስቴትስ ኦፍ አሜሪካ፣ የቀድሞዋ ሶቪየት ዩኒየን ወይም ዩኒየን ኦፍ ሶቪየት ሶሻሊስት ሪፐብሊክ፣ የዛሬው ራሽያ፣ ቻይና፣ ብሪታንያና ፈረንሳይ አሉ። ወደዱም ጠሉም ነው ምለው፣ ወደዱም ጠሉም አንዱ ሀገር ከእስራኤል ጋር ይቆማል። ካልቆመ ግን እንደ ክሊንተን ይዋረዳል። ክሊንተን በእስራኤል ላይ ጠንከር ያለ አቋም ይዞ እስራኤሎችን ለመቅጣት የሚችል መሰለውና ተንቀሳቀሰ፣ ብቻውን አንድ ትልቅ ግዙፍ ሀገር ይዞ አሜሪካ የሚባል ነገር። ግን እስራኤል ደርሶ አጉል ማስጠንቀቂያ ሰጥቶ ሲመለስ ከሞኒካ ጋራ የወሲብ ቅሌት አለው አሉና እስራኤሎች አወጡለት። ክሊንተንም ያክል ሰው አንገቱን አስደፉት። አንድ ሆኖ ስለሚሄዱ የስለላ ድርጅቶቻቸው የተሳሰሩ ስለሆኑ በሸፍጥ ፖለቲካ ወይም በሴራ ፖለቲካ ለራሳቸው ያልተተበተቡ ስለሆኑ
እስራኤል በጣም ትልቅ በጣም ግዙፍ ሀገር ሆነች። ውዶቼ ጃፓን የተፈጥሮ ሀብት የላትም። ምንድን ነው የሚባለው? ጃፓንስ main resources it is resourcelessness. የጃፓን ዋናው ሀብቷ የተፈጥሮ ሀብት አለመኖሩ ነው። አያችሁ ምን አይነት ቋንቋ እንደተጠቀሙ? አሁን ትልቅ ሀብት የሚባለው የተፈጥሮ ሀብት መኖር ነው። ነገር ግን ምን አሉ ተፈላሳፊዎች ወይም ፖለቲካል ቲዮሪስቶች? Japan's main resource, ultimate resources, its resourcelessness. Japan የተፈጥሮ ሀብት የሌላት መሆኑ ትልቅ ሀብቷ ሆናሉ። ለምን? የተፈጥሮ ሀብትን የሚቀይር ጭንቅላት አላቸው። መሬታቸው እንደ እስራኤል የእስራኤልን መሬት ታውቁታላችሁ። እስራኤላውያን አንድ ወቅት አርሲን መጥተው አይተው አርሲ ብቻ ቢኖረን የአውሮፓን ገበያ በፍራፍሬ የምናጥለቀልቀው እኛ ነበርን፣ ሙሉ በሙሉ ከገበያ ሰው እናስወጣው ነበር አሉ። ታውቃላችሁ በራ ውስጥ ነው ያሉት። እዛ ውስጥ ሆነው ግን ተአምር እየሰሩ ናቸው። ዓለምን እያንጫጩ ናቸው። ለምን? የመጀመሪያው ትልቁ ነገር አንድነታቸው ነው። ባለፈው ከዚህ በፊት ቀደም ባለው ጊዜ ያነሳው ይመስለኛል፣ አሜሪካ ውስጥ ሶስት ፌመስ ዲክተም አሉ። ብዙ ጊዜ ለሌላ ወደ ውጪ ማውጣት የማይፈልጓቸው ስሪ ፌመስ ዲክተም አሉ። አንደኛው ዩናይትድ ዊ ስታንድ ዲቫይድድ ዊ ፎል፣ አንድ ከሆነን እንቆማለን፣ ከተከፋፈልን እንወድቃለን። ሁለተኛው ዘ ዩኒቲ ኤንድ ዘ ኮንስቲቱሽን ፎርኤቨር፣ አንድነታችንና ህገ መንግስታችን ለዘላለም። ለምን? አንድነታቸው ላይ አሜሪካኖች አይደራደሩም። ቴክሳስ ውስጥ አንድ ሰው ስለ ቴክሳስ መገንጠል ሐሳብ አነሳ። ሐሳብ ካነሳ በኋላ ምንድነው ያደረጉት? እንዲህ አይነት ቆሻሻ የዘቀጠ የመነጣጠል ሐሳብ አሜሪካ ውስጥ ማንሳት ስለማይፈቀድ CIA በሰራው ሴራ በርካታ ሴቶችን እንደደፈረ አድርገው ሴራ አቀነባበሩና ከሰሱት። 500 ምናምን አመት ፍርድ ተፈረደበት። በእያንዳንዷ ሴት የተወሰነ ፍርድ ሲፈረድ መጨረሻ ላይ አንገቱን አስደፍተው ሁለተኛ ሌላ ሰው እንዲህ አይነት ሐሳብ እንዳያመጣ አደረጉት። ምክንያቱም እነዚህ ሀገሮች አንድነት ያለውን ጥቅም መከፋፈል ያለውን ማነስ ያሳያሉ። እኛ ተፈጥሯችን፣ ማንነታችን፣ መልካችን፣ ቀለማችን፣ ባህላችን እርስ በርስ የሚተሳሰር በተለያዩ ተራሮች በአራቱም አቅጣጫ አባቶቻችን አብረው የወደቁ በታሪካዊ መገፋፋት ውስጥ ከሌላው የአፍሪካ ሀገርም ሆነ የዓለም ሀገር ስናነጻጽር የታሪካዊ መገፋፋታችን በጣም አነስተኛ የሆነ መገፋፋት የለም ማለት አይደለም። ኦሮሞ የተለያዩ ማህበረሰቦችን ገፍቷል። የሰለሞናዊ ስሮ መንግስት የተለያዩ ቦታዎች ላይ ተጭኗል። አጼ ዮሐንስ የተለያየ ቦታ ላይ ተጭኗል። ኢትዮጵያዊው መሪ ተብሎ በኢትዮጵያ መሪዎች ተርታ መግባት አለበት ብዬ መጽሐፌ ላይ ያስቀመጥኩት ግራኝ አህመድ፣ ብዙዎች ታዬ መጽሐፉ ላይ ግራኝ አህመድ ወራሪ ነው ብለዋል። ለምንድን ነው? ሙስሊሙ ማህበረሰብ ከኔ እንዲርቅ ለማድረግ ነው። መጽሐፉ ግን ቁልጭ ብሏል፣ ቁጭ ብሏል አለ። ግራኝ አህመድ በእኔ እምነት የኢትዮጵያ መሪ ሆኖ ከ1527 እስከ 1543 በኢትዮጵያ መሪዎች ተርታ መግባት አለበት። ኢትዮጵያዊ ነው የሚለው መጽሐፌ። መጽሐፉን ማንበብ አስፈላጊ ነው። ብዙ ጊዜ እኛ የምንከተለው ስሜታችንን ነው፣ እውነትን አይደለም። ኢትዮጵያ ውስጥ እየጎዳን ያለው እውነቱ መሬት ላይ ፏ ፍንትው ብሎ ቁጭ ብሎ፣ እኛ ግን የምንከተለው የግል መሻታችንና የግል ስሜታችን መሆኑ ከፍተኛ የሆነ ዋጋ እያስከፈለን ይገኛል። ትንሽ እኮ ትዕግስት አይኖረንም። አሁን እኔ ስለ ጥላቻ ባውራ አንድ አርቲስትና ሌላ አርቲስት ተደብቀው የግብረ ስጋ ግንኙነት ፈጸሙ ባለ ጉብል አቤት አገር በሙሉ ናና ጉድህኒ ስልክ እየተደዋወለ እንዳለ ፌስቡኩን ያጥለቀልቀዋል። የሁለት ሰዎች የወሲብ ቅሌት ከአገር ይልቅ ትልቅ አጀንዳ ይሆናል። እያንዳንዱ ራሱን ቆም ብሎ ቢፈትሽ የትኛው ነው ቆራቢ? የትኛው ነው በሃይማኖት ህግጋት መሰረት በፕሮቴስታንት፣ በኦርቶዶክስ፣ በሙስሊም የሚሄድ ብለን ራሳችንን ብንፈትሽ የምናሳድዳቸው ሰዎች እኛ ራሳችን ሆነ እናገኘዋለን። እንዳለመታደል ሆኖ ግን ሀገርን ከሚያክል አጀንዳ ይልቅ የሁለት ሰዎች መተቃቀፍና መሳሳም ትልቅ አጀንዳ የሚሆንበት፣ የሰዎችን ነውር አደባባይ ለመግለጥ ትልቅ ነገር የሚሆንበት፣ የምንናገረው ወይም የምንጽፈው ነገር ለትውልድ ወይም አሁን ላለው የሀገር ግንባታ ሂደት ምን አስተዋጽኦ ያደርጋል ብለን ከማሰብ ይልቅ የሚያስጨንቀን ሌላ ነው። እኔ ተስፋ አልቆርጥ ብዬ
እንጂ እነቱን ለመናገር ዋዛ ፈዛዛ የሚያደርጉ ሰዎች የሚናገሩትን ንግግር ለማዳመጥ የሚሰለፈው ሰውና አሁን በቀጥታ ላይቭ የማየው 233 ሰው ሲነጻጸር ተስፋ ያስቆርጥም። የንቅልፍ ሰዓትህን ሰውተ ካለ ትንሽ ውቀት ለማካፈል ስትመጣ ሰዎች ነገር ባለ መጎንጎን ብቻ ሲሸሹ ይገርማል። ለማንኛውም ወደ ቁም ነገር ይልመለስ። ስለዚህ እስራኤል የምትባለው ሀገር እንዴ ጃፓኖች አስቡት 1898 ከኢትዮጵያ ጋር እኩል ነበሩ። ሜጂ ላይ የሜጂ ሪስቶሬሽን ከመጣ በኋላ ግን የአመራሩ ጥንካሬና የአመራሩ ትልቅነት ህዝቡን ቻነል አድርጎ ወደ አንድ አቅጣጫ ማስኬድ መቻል በ33 አመታት ውስጥ አስቡት 1898 ከኢትዮጵያ ጋር እኩል የነበረች ሀገር በ1931 ቻይናን የምታክል ግዙፍ ግዛት ወረረቻት። አንድ ካሎንግ ቻይናዎች የተበታተኑ ነበሩ፣ ኋላ ቀር ነበሩ። ስለዚህ ከአፍሪካ ህዝብ የሚበልጠውና ከዓለም አንደኛ የሆነው ቻይና ጃፓን ወረረች። ቻይና አቤቱታ አሰማች ለሊግ ኦፍ ኔሽንስ። ጃፓን የሊግ ኦፍ ኔሽንስ አባል ሀገር ነበረች የመንግስታቱ ህብረት እና ከቻይና ውጪ ሲሏት አፍንጫቹን ላሱ፣ የሞጣው ከቻይና ግዛት ሳይሆን ከራሱ ከሊግ ኦፍ ኔሽንስ ነው። ጀግናነኛ ላይ ግጣመኛለችና ወጣች፣ ቻይናን ያዘች። ከዛ በኋላ ማንቹሪያን ብቻ አይደለም ዘ ሆል ቻይናን ተቆጣጠረች። ከዛ ኢንዶ ቻይና የሚባሉትን ላኦስን ያዘች ጃፓን፣ ካምቦዲያን ያዘች፣ ቪየትናምን ያዘች። በነገራችን ላይ ሁለተኛውን የዓለም ጦርነት የጀመረችው ጃፓን ናት። የሊግ ኦፍ ኔሽንስን ኮቨናንት ወይም ህግ በመስበር ግን ለምንድን ነው ጀርመን የሚባለው? ጀርመን አውሮፓን ስለወረረ ነው። ሌላ ምንም ተአምር የለውም። የሁለተኛውን የዓለም ጦርነት ያስጀመረችው ጀርመን 1939 ላይ ነው። ጃፓን ግን የመንግስታቱን ህብረት ህግ ጥሳ የተንቀሳቀሰችው 1931 ነው። ምክንያቱም ታሪክን ሰዎች በሚፈልጉት መንገድ ይጽፉታል እንጂ የሁለተኛው ዓለም ጦርነት ጀማሪ ፈተና ላይ ቢመጣ ጀርመን ብላችሁ መልሱ፣ የምታዳምጡ ተማሪዎች ካላችሁ። የሁለተኛው ዓለም ጦርነት ጀማሪ ጀርመን፣ እውነቱ ግን ጃፓን ናት። 1931 ላይ ማንቹሪያን ወረች። 1937 በሲኖ ጃፓኔስ ወር አጠቃላይ ቻይናን ወረች። ከዛ ላኦስን፣ ቪየትናምን፣ ካምቦዲያን፣ ኢንዶ ቻይና የሚባሉትን ያዘች፣ ኢንዶኔዥያን ያዘች። ከዛ በኋላ ዓለምን ማተራመስ ጀመረች። አሜሪካ ስክራፕ አይረን አልክልሽም ስትላት ለጃፓን የአሜሪካን የባህር ኃይል ወደብ ፐርል ሃርበር የሚባለውን ሁለት ሶስተኛውን ጃፓን አወደመች። የሂሮሽማና ናጋሳኪ ምላሽ ነው። ተመልከቱ፣ ያቺ ጃፓን የምትባል ሀገር የትና የት ተወርውራ ዛሬ ከዓለም በኢኮኖሚ ሶስተኛ ናት። ከዓለም ግን በኢኮኖሚ አንደኛ መሆን የምትችልበት እድል ነበራት። ለምን አመለጠች? የኢኮኖሚ ጥንካሬዋን፣ ወታደራዊ ጥንካሬዋን ለጦርነት አዋለችው። ማንም የሚችለኝ የለም አለች። በፓስፊክ እና በኤሽያ አካባቢ በጣም መስፋፋት ጀመረች። ያንን አካባቢ እንዳለ በስፋት መቆጣጠር ጀመረች። መጨረሻ ላይ ግን ዋጋ አስከፈላት። ፋትማን እና ሊትል ቦይ የሚባሉት ሁለቱ ቦምቦች ኦገስት 6 1945 እና ኦገስት 9 1945 ሂሮሽማና ናጋሳኪ ላይ ሲወድቁ ሙሉ በሙሉ ወደሙ ሁለቱ ከተሞች። ከዛ በኋላ ጃፓን ምን አደረገች? ተመልከቱ፣ ትምህርት እንድንወስድ ነው የታሪክ ጥቅም። ቅድም ብያለሁ የፕሮፌሰር ሊቪን ትምህርት እንድንወስድ ነው። ጃፓን ከዛ በኋላ ያበራሽን ጠባሳ አይደለም የምታየው፣ የራሷን ጠባሳ አይታ በሳት አልጫወትም አለችና ጦርነት የሚባለውን ነገር እንዳለ ትታ ወታደራዊ በጀቷን በመጨረሻ ደረጃ ዝቅ አርጋ ከጎረቤት ሀገሮች ጋር ያላትን መናቆር ሙሉ ለሙሉ በሚባል ደረጃ ትታ በዲፕሎማሲያዊ መንገድ እየሄደች በያዘችው ጥበብ ቀጠለችና ከአሜሪካ ቀጥላ ሁለተኛዋ ግዙፍ ኢኮኖሚ ያላት ሀገር ሆነች። አስታውሳለሁ አንድ ወቅት ላይ የቻይና ኢንካም ፐር ካፒታ ፐር አነም $1,000 ሆኖ የአንድ ቻይናዊ $1,000 ሆኖ የአንድ ጃፓናዊ ግን $39,600 ነበር። 66 ጊዜ ይበልጡ ነበር። ኖ ወደ 600 አካባቢ ነው ቻይና። በነገራችን ላይ የማስታውሰው 66 ጊዜ ጥፍ እንደነበሩ ነው። እና የጃፓኑ ላይ እርግጠኛ ነኝ 39,600 ነበር ኢንካም ፐር ካፒታ ፐር አነማቸው። የቻይናን ካልኩሌት አድርጎ ማግኘት ይቻላል። ከዛ በኋላ ቻይና ደግሞ ተወዳድራ መጣ ሁለተኛ ሆነችና ጃፓን ሶስተኛ ሆነች። ጀርመን ከደቀቀችበት ቦታ ተነስታ በዓለማችን ላይ አራተኛውን ግዙፍ ኢኮኖሚ
በአውሮፓ የመጀመሪያውን ግዙፍ ኢኮኖሚ የገነባቸው 300 ሀገር ነበረች ጀርመን። 300 ወደ 38 በኃይል ተቀላቀሉ። ከ38 ወደ 1 በኃይል መጡ። ትልቅ ድምጽ አላቸው። ዛሬ ያለንበት ዘመን የግሎባላይዜሽን ዘመን ነው ማጠቃለያ። በዚህ ዘመን ውስጥ ኢትዮጵያውያንን እየጎዳን ያለው መነሻ ላይ እንዳነሳሁት እንደ እስራኤል አይነት ምሁራን ማጣታችን ነው። ምሁራን ተምረዋል። የተማሩት ህብረተሰቡን ሊለውጡ ነው። አንድ ጥያቄ ግን ቁጭ ብሎ አይጠይቁም። እኔ ምሁር ነኝ። ምሁር ደግሞ ሶስት መሰረታዊ ነገሮችን ያውቃል ቢያንስ። አንደኛው ሰው መሆኑን ያውቃል። ምንም ይሁን ምን ወደዚህ ምድር ላይ ከፍጥረተ ዓለም ተለይቶ ሰው ሆኖ መምጣቱን ያውቃል። ሰው ከሆነ ምሁር ለህሊናው መኖር ጀምራል፣ ያስባል። ለምሳሌ እኔ ከአማራው ከትግራዩ ከጉራጌው ወንድሜ ጋር ሊያጣላኝ የሚችል ምክንያት አለ ወይ ብለን ቁጭ ብለን ፊት ለፊት ብንጠያየቅ ምንም የለም። ማንም ፈልጎ ባልመጣበት ማንነት ምክንያት ልጠላው የሚችልበት አንድም ነገር የለም። አንድ ሁለተኛ፣ የታሪክም ሆኑ የፖለቲካ ምሁራን ሚጢጢዬ ጭንቅላት ቢኖራቸው፣ ወረቀት አላልኩ፣ ሚጢጢዬ ጭንቅላት ቢኖራቸው አሁን ያለው ትውልድ ላለፈው ታሪክ ማወራረጃ ነው ወይ ብለን አደባባይ ላይ ፊት ለፊት ቴሌቪዥን ጣቢያዎች ላይ ቀርበን ሚኒስትሪ ሚዲያ ላይ ቀርበን ብንወያይ መልስ የላቸውም። ዙሪያ ጥምጥም ነው የሚሄዱት። ምክንያቱም ከዚህ በስተጀርባ ያላቸው እኩይ ሰይጣናዊ ፍላጎት ስላለ ዛሬ ያለው ወንድም፣ ዛሬ ያለው ትውልድ ሕፃኑና ጨቅላ ሆና ከሆስፒታል በፎጣ የምንቀበላት ሚሚና በፎጣ የምንቀበለው ማሙሽ ወደዚህ ምድር ሲመጡ እጣ ፈንታቸው የተወሰነው በእግዚአብሔር ነው። እግዚአብሔርን የማያምኑ ሰዎች እንኳን ቢኖሩ፣ ኤቲስቶች ወይም ክሂዶተ እግዚአብሔር ያላቸው እንኳን ሰዎች ቢኖሩ፣ እነዚህ ሕፃናት ፈልገው ከአንድ ማህበረሰብ አልመጡም። ሆድ ውስጥ እያሉ ስለምን ይጎዳሉ? ተወልደው ሕፃን በሆኑበት ጊዜ ለምን ይሳቀቃሉ? አንድ ጊዜ ቦታውን አልጠቅስም፣ አንድ ቦታ ስንሰራ አንድ መምህር አንዷን ተማሪ፣ ሙስሊም ተማሪ ናት፣ ትንሽ ልጅ ናት፣ የአራት ያክል ተማሪ፣ እንደው ያው በብሔር ስለተለከፍን ሚሚ ስልጢ ነሽ እንዴ አላት። በእናት መምህርዬ ዝም በል እንዳታስገድለኝ አለች። ትንሽዬ ልጅ ገና ሲወለዱ የሆነ ፍርሃት ውስጣቸው አስቀምጠናል። መሆን የነበረበት ግን እሱ ነው ወይ? ተማርኩ የሚል ሰው በገበሬው ህይወት ይቀመራል። ተማርኩ የሚል ሰው ሴተኛ አዳሪዎች፣ የጎዳና ላይ ተዳዳሪዎች እደጋግመዋለሁ ጎበዝ፣ ጠዋት ተነስተን አባታችን ሆይ እያለን ኦርቶዶክሶች ሌሎችም በየጸሎታችን እንደምንጸልየው በቀን አምስት ጊዜ ሰላት እንደምናደርገው በቀን ብንችል ደጋግመን ስለ ኢትዮጵያዊነት በተናገርን፣ በቀን ብንችል ደጋግመን ስለ አንድነታችን በሰበክን፣ አባቶቻችን ጎን ለጎን ተያይዘው ከጠላት ጋር ሁሉም ቦታ ላይ እንደወደቁ ባሰብን፣ ኦሮሚያ፣ ሶማሌ ክልል፣ ቤንሻንጉል፣ ጋምቤላ በተለያዩ ቦታ የሚኖሩ ሰዎች አንዳንዶቹ ከመጀመሪያው ሀገራቸው፣ ሌሎቹ ደግሞ በኢትዮጵያ ሀገር ውስጥ ከመጀመሪያው ሀገራቸው ሆኖ ግን ቀያቸውን ባይሆን ለመስዋዕትነት የመጡ ሰዎች ልጆች ናቸው። ሌሎቹ በሚያሳዝን ሁኔታ የእውቀት ብርሃን ለመትከል የመጡ ናቸው። የሌሎቹ ልጆች አባቶቻቸው ሐኪም ሆነው ዛሬ የደብዳቤዎችን አባቶች ሲያክሙ የነበሩ ናቸው። ዛሬ የደብዳቤዎችን አባቶች ሲያድኑ የነበሩ ናቸው። እማዝነው ሀገር ለመታደግ ወገን ለመታደግ ድንበር ላይ ሄደው የወደቁ ሰዎች። ነጌሌ ቦረናን ብቻ አንዳንድ ነገር ባነሳት፣ የቦረና ልጆች ታውቃላችሁ፣ የጉጂ ልጆች ታውቃላችሁ፣ የአርሲ ልጆች ታውቃላችሁ፣ የሶማሌ ልጆች እዛ ያላችሁ ታውቃላችሁ፣ ከተማ ውስጥ ያላችሁ ልጆች ታውቃላችሁ። እዛችሁ ከነጌሌ ቦረና ውስጥ በተኩስ ስትናጥ ነበር። በሶማሊያ ጦርነት ጊዜ በደንብ በማስታውስበት እድሜ ላይ ነበርኩኝ። በደንብ ጥይቱ ሌሊት ሲንጣጣ መሀል ላይ ከባድ መሳሪያ ሲጎን እየሰማሁ በዛ ነገር ውስጥ ነው። በህፃንነት እድሜ ምሽግ ውስጥ ቤተሰብ ሆነን ቡና እየጠጣን ሁላችንም ታስታውሱ እንደሆን ምሽግ ተቆፍሮ ትልቅ ግንድ ተደርጎበት በነበረበት ጊዜ ማታ ከተማው ዙሪያ ላይ ሲዋጉ አድረው ጠዋት አስከሬን እናይ ነበር። አለፍ ስንል አየር ማረፊያ አካባቢ፣ ከዛ አለፍ ስንል አውሬ ገበያ አካባቢ ስንት ደም ፈሰሰ። ከዛ ፊልቱ ላይ፣ ከዛ ኩለንቲ ላይ አለፍ ብለን ኪልሚሲንጌ ላይ፣ አለፍ ብለን በቆልማዮ ላይ፣
አለፍ ብለን ዶሎ ኦዶ ላይ መልካሴዴ ላይ ሶፍቱ ላይ ከዛ በኋላ እስከ ቡላዋ ድረስ በመሄድ ስንት ሰዎች ረገፉ። አሁን ነገሌ ቦርና ከተማ ውስጥ ያሉት እነዚህ ሰዎች ልጆች ናቸው። ማንን ለማዳን ነበር እዛ ቦታ የመጡት? ማንን ለመታደግ ነበር እዛ ቦታ ድረስ የመጡት? ቀጥሎ የምናያቸው የመምህራን ልጆች ናቸው። በሰፊ ቁጥር ምን ሊያደርጉ ነበር የመጡት? ዛሬ የምንቆጥረው ፊደል በአንድ ወይም በሌላ መልኩ ሊያስተምሩን ከመላው ኢትዮጵያ የተመሙ ናቸው። እነዚህ ሰዎች መጤ ናቸው። አውስትራሊያ ለተቀመጠ ሰው፣ አሜሪካ ለሚኖር ሰው፣ በአውሮፓ ውስጥ ባንድራ የማናውቀው ምልክት የያዘ ዳውን ዳውን ኢትዮጵያ ሲል ለሚውል ሰው እነዛ ናቸው መጤ ወይስ እነዚህ? ሃይማኖት ካለ የሰው ልጅ አዳምና ሔዋን ኦሮሚያ ውስጥ አልተፈጠሩም። አዳምና ሔዋን ጎጃም ውስጥ አልተፈጠሩም። አዳምና ሔዋን ጋምቤላ ውስጥ አልተፈጠሩም። ለክርስቲያኖችም ለሙስሊሞቹ አደምና ሐዋ ሁሉም ሰው ወደዚህ ምድር መጤ ነው። ስንጸነስም መጤ ነን። ሁላችንም እኮ መጣን ወደዚህ ምድር። መሬት ነበረች፣ አንዳችም አልነበረባትም ይላል ቃል። ሁላችንም መጣንባት። ለምን እንደምንገዳደለው? ለምንድን ነው የምንጎዳዳው? ለምንድን ነው የበላንን ትተን ያልበላንን የምናከው? ለምንድን ነው የሀገራችን ችግሮች ከፊት ለፊት ተገሽረው እያሉ የችግሮቻችንን ቋጥኝ ከማንከባል ይልቅ በእሳት ላይ ነዳጅ ለመጨመር እያንዳንዳችን የበኩላችን እሳት አዋተን የእሳቱ ድምር ገሃነም እንዲሆን የምንሄደው? ለምንድን ነው በሴራ ፖለቲካ የምንታመሰው? ኦሮሚያን እንድትመሩ የተቀመጣችሁ የብልጽግና አመራሮች ከእናንተ ብጀምር፣ ለምንድን ነው በሴራ ፖለቲካ የምትታመሱት? ትላንት ህወሓቶች የሰሩት ስራ ከእነሱ ጋር የተመሳጠሩትን ሰዎች አንገት አስደፍቷቸዋል። እርግጠኛ ነኝ ታሪክ በፍትህ እስካልመራን ድረስ፣ በፍትህ እስካልተራመድን ድረስ ወደድንም ጠላንም ታሪክ ነገ ሌላ የበላይ ያመጣብናል። እየተገለባበጥን በደም አበላ እየተጠመቅን እንደ ሶሪያ፣ ሊቢያ፣ የመን፣ ኮንጎ ምናምን አይደለም፣ እዚሁ ኢትዮጵያ ውስጥ አይተነዋል። እንደ ኢትዮጵያ መበላላት እንጀምራለን። በርካታ የሆኑ ችግሮች ይፈጠራሉ እኛ ጋር፣ ውስብስብ የሆኑ በፍጥነት አቅጣጫውን ቀይሮ ሊመጣ የሚችል አልሸባብ ኃይል አለ። ኢትዮጵያን ለማፍረስ አሰብስፎ ያለ ዓለም አቀፍ ኃይል አለ። ለእያንዳንዳችን የማይበጀንን መንገድ ከመያዝ ቁጭ ብለን ኢትዮጵያ አይደለም ለእኛ ለስደተኞች በቅታ በርካታ ስደተኞችን የያዘች ሀገር ናት እና ልማት ካልን በአጭር ጊዜ ማደግ እንደሚቻል በርካታ አዳዲስ ነገሮችን አይተናል። እንዳለመታደል ሆኖ መልካሙን ነገር ከማየት ይልቅ መጥፎውን ነገር ማስጮህ ስለምንወድ መልካም ነገሮችን እየደፈቅን በጥላቻ እየተናጥን የምናተርፍ መስሎን አብዛኞቻችን የፌስቡክ ሱስ የያዘን ጥላቻ ለማዳመጥ ነው። ጥላቻን የሚግቱ ገጾች ላይ የሚረባረበው ሰው ብዛት ቀላል አይደለም። ሙስሊም ሆነ ክርስቲያኖችን የሚያስጠላ ንግግር በቀጥታና በረቀቀ መሰሪ መርዝ ማስተላለፍ ከጀመርክ በርካታ ተከታዮች ታገኛለህ። ከአመፃ ብዛት የተነሳ በሰዎች መካከል ያለች ፍቅር ትቀዘቅዛለችና ሙስሊም ሆነ ስለ እስልምና ሕግጋት በንጽህና ብታስተምር፣ እስልምና የሰላም ሃይማኖት እንደሆነ ብትሰብክ፣ ዘረኝነት ጥንብ እንደሆነ ብትሰብክ አጠገብ የሚቆም የለም። ክርስቲያኖችን በዘዴ የሚነካ መርዝ ብትግት ግን መዓት ሰዎች ወደ አንተ ይመጣሉ። ዓለም ገዢዋን ታውቃለችና ይሄ ገዢ የገፋ ይወስድልሃል። ክርስቲያን ሆነ ኦርቶዶክስ ሆነ ስለ ተዋህዶ ምስጢራት ብታስተምር፣ ስለ ሰማያዊው ዓለም ብትገልጽ፣ የፈለገውን ያህል የሚጣፍጥ አንደበት ቢኖርህ ኦርቶዶክስ ተበደለች ብለህ በከፍተኛ ድምፅ ካልጮክ፣ ሙስሊም ወንድምህን ካልሰደብክ፣ ለዘመናት በሙስሊምና ክርስቲያን መካከል ያለውን አንድነት የሚንድ ንግግር ካላደረግክ አንተ ጀግና አይደለህም። የሆነ ቦታ ላይ ተቀምጠህ ሙስሊም ወንድምህን እየሰደብክ ሙስሊሙ ክርስቲያኑ ላይ እንዲነሳ፣ ክርስቲያኑ ሙስሊሙ ላይ እንዲነሳ በድምር ውጤቱ ሀገር እንድትፈርስ
የምትታገል ከሆነ ግን አንተ ጀግና አንተ ተሸላሚ ነህ። ይሄ ሆናል ብዬ እኔ ታየ ቦጋ ላረጋ ከዛፍ አልተላጥኩም የናቴን ስም አልክድም ኢልመደስ ኦዳ ጥላቻን ሰብኬ ሺህ ምንተሺህ ተከታዮች ከሚኖርኝ ይልቅ ፍቅርን ሰብኬ 10 ሰዎች አለና ጠገብ በኢትዮጵያዊነት ጸንተናል ቢሉ እስራኤሎች ትንሽ ሆነው ጀምረዋልና ለኩ ያላማ ወያኔ ትንሽ ሆነው ጀምሮ ኢትዮጵያን የማፈራረስ ትልቅ ስራ ሰርተዋልና 7 ወይም 10 ሆነው ኢትዮጵያን ለማፈራረስ የተነሱበትን ገድል ያወራሉና እኔ ግን አንዶኝ ሺዎችን መንዳት የሚያስችል ኢትዮጵያዊ ፍቅርና ወኔ ኢትዮጵያዊ ሙስሊሞችን የማፍቀር እውነተኛ ምንነት አንድ ነገር አቃለሁ እንደማንም አይደለሁም በተዋህዶ እምነቴ ፈጽሞ ለአፍታ አልደራደርም ነገር ግን ሳውዲ አረቢያ ውስጥ የተወለደ ልጅ ከሙስሊምነት ውጪ እጣፈንታ እንደሌለው አቃለሁ እግዚአብሔር ፈቅዶ አላህ ፈቅዶ ያ ልጅ ሙስሊም ሆኖ እንዲቀጥል አድርጎታል ከሳውዲ አረቢያ ሰው 0.0 ምናምን ፐርሰንት ነው ወደ ክርስትና ወይ ሞዴል ሃይማኖት ሊሄድ የሚችለው ግሪክ ውስጥ የተወለደ ልጅ ራሻ ውስጥ የተወለደ ልጅ ኦርቶዶክስ እንዲሆን ከመጀመሪያው እግዚአብሔር ወስኗል የዛ ህፃን እጣ ፈንታ ተወስኗል በገልቡና የሚፈረድባቸው መሆኑ በመጻፍ የተጻፈ እንዳለ ሆኖ ነገር ግን ሌላውን ልጣላ የሚያስችለኝ ምንም ምክንያት የለም ወደ አምላኩ 5 ጊዜ ሲቃትት ሰላት ሲሰግድ ስፖርት እየሰራ አይደለም አላህን እየጠራ ስለሀገሩ እየቃተተና እየማለደ ነው ወንድሜ አየውና ደስ ይለኛል አላህን ሲጠራ ደስ ይለኛል አላህ ሲባል አንዳንድ ሰዎች መንፈሳቸው ይቆጣል አላህ ማለት በአረብኛ እግዚአብሔር ማለት ነው በእንግሊዝኛ God ይያልክ ጉርጓድ ግባና God ስትል ሳይከፋ አጠገብ ያለውን አረብ ግን አላህ ሲል ይከፋል አላህ የሚለውን ከሌላ ስም ጋር ለማያያዝ ትሞክራለህ አየው ውስጥ ያለውን ሰይጣን ውስጥ ያለውን ጥላቻ ሙስሊም ወንድምን ብትወደው ሙስሊም ወንድምን ብታቀብረው ብታከብረው መስጊዱን ብታጸዳ መስጊዱን ብታንጽ እቅፍ ብታረገው እንደ አባ መላከ ኃይለ ማርያም በጣም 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 ምስራቅ አደርጌ ላንጌ ቀርሳ አካባቢ እዚሁ ምስራቅ አደርጌ አሁን ያለው አሉ መላከ ሰላም ስማቸው ሊጠፋይ ነው አባ አክሊለ ማርያም አው አባ አክሊለ ማርያም ደጋግሜ አግኝቻቸው ተነጋግረናል የሙስሊም መስጊድ አሰሩ ምስራቅ አደርጌ ላንጌ ኦሮምኛን ለምደው በኦሮምኛ ማስተማርም ጀመሩ በአማርኛም ያስተምራሉ ፍቅርን እዛ አካባቢ ይዘራሉ የሙስሊም ጽንፈኞች ጭምር እዛ ጋር ያሉት የእስልምናን ሃይማኖት ማይከተሉ ልክ ሞጣ ላይ መስጊድ አቃጥለው እንደጨፈሩት አይነት እዛ ጋር ያሉት የሙስሊም ጽንፈኞች ሲንቀሳቀሱ አንድ ሰው ተሳስቶ ያባ አክሊማ ለማርያም የሚያመልኩበትን ቤተክርስቲያን አቃጥላለው ቢል ከነ ነፍሱን አቃጥለዋለን ይላሉ ሙስሊሞች ፍቅርን ሰጡና ፍቅርን ሸመቱ አንተ ግን ጥላቻን ሰጥና ጥላቻን ተመልስና መልሰ ጥላቻን እየሸጥክ ብሶት እየቸረቸርክ የኑሮ መዳበሪያ የክስ ማሙያ የከርስ ማሙያ አድርገዋል ለቀፈትህ የምትሰጠው ክብር ለጭንቅላትህ ከምትሰጠው በጣም ያነሰ ነው የኔ አጠቃላይ ቤት እንዲች ያርገ ባሳያችሁ እቺን አትመኝታ ክፍለ በምንም ተአምር በዚህ ውስጥ መኖሬ ለደቂቃ አይከፋኝም እቃ ለማስገባት ወደ ግቢ በአየር ላይ ካልሆነ በስተቀር አይገባም በሩ በጣም ጠባብ ከመሆኑ የተነሳ በጣራ ላይ የሰፈር ልጆች ተቀባብለው ካልሆነ እቃ ማስገባት አይቻልም ግን ለኔ ፈረስ መጋለቢያ ሆኖ ማንንም ምንም እንዲያደርግልኝ አይደለም ኩሽና የለኝም ብያቸዋለሁ ኩሽና ማድቤት ውጪ ላይ ነው ማድቤት የሚበስለው ምግብ ውጪ ላይ ባለችው ጠባብ ቦታ ላይ ግን ደስ ብሎኝ ነው የምኖረው የፈረስ መጋለቢያ ይመስለኛል አንድ ወድን ያለኝ አንድ ከርስ ትልቅ ህንጻ ቢኖረኝም ቢኖረኝ ማአት ሰዎች ቀጥሬ በማሰራት እደሰታለሁ ብዙ ሰው በኔ ስር በልቶ ስለማያደር እደሰታለሁ ስለሌለኝ ግን የለኝም አለኝ አለኝ አንደኛ ጤና አለኝ በህይወቴ ከአንድ ወቅት በስተቀር አሞኝ አያውቅም በህይወት ዘመኔ ጎፈንድ የሚጠይቅ አላውቅም ወያኔ ጠይቃል ስለኔ እናገራለሁ ምን ይላል ሲቪክስ express your honest character and personality to others ይላል as exemplary for others ሌሎች exemplary ለመሆን ስለራስ አንዳንድ ጊዜ መግለጽ ያስፈልጋል ምክንያቱም ውዥንብር ስለሚመጣ ጎፈንድ የሚጠይቃል የሚል ነገር ስለሚመጣ
ውሸት ስለሚመጣ ሰላም በጣ በድምጽ ተናግሬ ሰላም በጣ ምንም ማላልከም ይላል ዘሎ መጥቶ እግዚአብሔር ያውቅልኛል የሚል ስም ይዞ ስለ ቅዱሳን ይዞ እግዚአብሔር ድፍት ያርጋቸው በእውነት እንዳይባልም አይረገምም ክርስቲያን አይረገምም እነዚህ እንግዲህ ይድፋቸው ለሰፊው ህዝብ ሲል ለኢትዮጵያ ምስኪን ህዝብ ሲል አባካችሁ አንዳንዴ በጣም ስሜታዊ ትሆናለህ ትሉኛላችሁ አንዳንዶቻችሁም ጥሩ የሆናችሁ የሞራል ሰባኪዎች ትሳደባለህ አንዳንዶችም ደስ የሚሉ ሰዎች ህፃናት ልጅ ትሰድባለህ ፌስቡክ ላይ ህፃን የሚባለው ነገር የቱ ነው ህፃን ነኝ የሚላለ እንደ በቅንፍ ውስጥ 12 አመቱ ነው የሚል ማረጋገጫ አለ መጀመሪያ ማን ምን እንደሆነ አይታወቅም ሁለተኛ ስለኔ መስደብ የምትቆረቆረው ሰው ዳር ቆመ የግሮሰሪ ካተሪካላን እንትን ይያልክ ወይም ቡናን ያንቀረርክ ታዬ መልሶ ተሳደበ የምትል ሰው ተዘግዝቆ ስለመሰቀሉ ንገረኝ ሰው መኪናው ስለመቃጠሉ ንገረኝ አዲስ አበባ ውስጥ እብድ ይመስል ክላክ ስለመነ የመኪና ጥሩምባ ስለመንፋት ንገረኝ እብድ ኮነ የመኪና ጥሩምባ የነፋ ታዬ ተሳደበ ካልከኝ ሞራል የለህም በመስኮት አንገትን አውጥተ ከመኪናው ስትሰዳደብ ምን አይነ ይሄ ነው የሞራል ሰባኪ ሆኖ ልጆችን የሚሰድብ ቤት ውስጥ ልጆች ቢኖሩ ይታዘቡ ነበር አሁን ቢያዳምጡኝ ባልሳደብ ጥሩ ነው ነገር ግን አንድ ጊዜ አንዳንዴ እስከ ዶቃ ማሰሪያቸው በመንገር ዋን ማን ያናግረዋል ቢሉ ኮብልስቶን ሆኖ እስከ ዶቃ ማሰሪያቸው ስለምነግራቸው እጅግ እንደማደንቀው ስዩም ተሾመ ገጽ እንደ ፋና ብሮድካስቲንግ ኮርፖሬሽን ገጽ እንደ ዋልታ ኢንፎርሜሽን ገጽ እንደ ማከብራቸው ትልቅ ሰዎች ገጽ ከስር መጥቶ የሚያቀረሽ ባለመኖሩ እኔ ገጽ ስር መጥቶ ቅርሻት የሚያይ አሁን እያስተላለፍኩ ያለ ላይቭ ብቻ ሊሆን ይችላል የማንበብ ፍጥነት ስላለኝ አይታችኋል አጸደዋለሁ እየተሰደብክ ለምን እንትን አትልም በሞት ጥላ ስር ያለፍክ በህይወት ተወራርጂ ይርኩ ቤተሰቦችን ጭምር የጎዳው ለማህበረሰብ ያቅሜን ላበርክት ብዬ የተንቀሳቀስኩ በዚህ ውስጥ የተለያየ አይነት ሙከራው ተደርገው መንገር ላይ ሲሄድ አንዳንዱ ክፍታፍ ተሳድቦ ስለማላልፈው በነገራችን ላይ ቀና ብሎ ማየውበት አንዱ ትልቁ ምክንያት ከሰደበኝ አላልፈው ፈጣሪ ምስክሬ ነው ማንንም ሰው ቢሳደብ አላልፈው ምን አይነት ርምጃ እንደምወስድ አጋሉ በህግ ከጉጭ አልሄድም አለቀውም በህግ አምላክ ብዬ ሰው አስይዤ አደርሰዋለሁ ማንንም ሰው ተሳድቦ ማለፍ አይችልም በመሳደብ ምስክሮች ይያስገባዋል አንድ ነገር ብዬ ልጨርስ እግዚአብሔር ጥሩ ልቡን አይስጠን ሳስተምርኩ አድማስ ዩኒቨርሲቲ ኪያሚድ አይቤክስ ፒስክ ኢንፎርሜሽን ሲስተምስ ኮሌጅ ኒው አቢሲኒያ ኮሌጅ ቦሌ አንድም ቀን ተሳድቤ አላቅም ደረቴን ነፍቼ ተማሪዎቼ ፊት እናገራለሁ አንድም ቀን ሰፈሬ ውስጥ እያንዳንዱ ሰው ማለት በሚቻል ደረጃ ላይቭ ሳስተላልፍ ዋይፋይ ስላለ ቁጭ ብሎ ያያል አንድ ቀን ከሰፈር ሰው ጋር ከአስራ ምናምን አመት በላይ ስኖር ለአንዲት ቀን ተጣልቼ ተነጋግሬ አላቅም ጎንበስ ብዬ ሰው ሰላም ብዬ ነው የሄደው ትንንሽ ልጆች መንገድ ላይ ሲያገኙኝ አጎንብሼ ነው ሰላም ብለው ፌስቡክ ላይ ስትመጣ ግን ናይት ክለብ በህይወቴ ሄጄ አላቅም ብትሄድ ትደንሳለህ እንጂ አትጸልይም ቤተ ክርስቲያን ሄደህ መስጊድ ሄደህ ትጸልያለህ እንጂ አትደንስም ፌስቡክ ስትገባ ግን የጨረባ ተስካር ይሆናል ስም የሌላቸው ሰዎች ይመጡና በአማራ ስም ኦሮሞን በኦሮሞ ስም አማራን በክርስቲያን ስም ሙስሊምን በሙስሊም ስም ክርስቲያንን እነሱ የሚያተርፉትን ፈጣሪ እሱ ራሱ ፍርዱን ይስጣቸው ያጋጫሉ ያናክሳሉ እባካችሁ እስቲ ትንሽ ሌላ ነገር ተው ወደ ውስጥ ግቡና እዩዋቸው የህፃን ልጅ ፕሮፋይል ይጠቀማሉ የቅዱሳንም ፕሮፋይል ይጠቀማሉ ምስል ከተለያዩ ቦታ የሰዎችን ፎቶግራፎች አምጥተው ይለጥፋሉ ከዛ በኋላ መጻፍና ማንበብ የማይችሉ ሰዎች በአናሎግ ወያኔ ፓራግራፍ የሚያክል ነገር ተጽፎ ይሰጣቸዋል ሰሞኑን የተጀመረው ደግሞ እሱ ነው አይታችሁ እንደሆነ ኮፒ ፔስት ያደርጋሉ ለምሳሌ አንዱ ዛሬ በኔ ገጽ ላይ መጥቶ ታዬ ቡጋላ አረጋ የሻቢያ ተላላኪ ይላል ስሙን ምን ብሎ ነው የከፈተው ታዬ ቡጋላ አረጋ የሻቢያ ተላላኪ ብሎ እንዳለ ስድብ ሌላው ደግሞ በቀጣይ የኔን ስም ተጠቅሞ እኔ ገጽ ላይ መጥቶ ሰዎችን ይሰድባል
ተናደው ብሎክ ያደርጉኝ ሰዎች አሉ። እዛው ግን ገብተው ክሊክ አድርገው ቢመለከቱ የሚወስዳቸው ወደ ሌላ አካውንት ነው። ይህንን እንኳን ማየት አንዳንዶቻችን ይሳነናል። ስለዚህ እግዚአብሔር ከክፋት ይሰውረን፣ ከሴራ ፖለቲካ እሱ ይጠብቀን። ይህንን ምስኪን ህዝብ አንበጣ እንደ ጉድ እየወረደበት ነው። ለምንድን ነው አንበጣው የመጣው? ሰው ሰራሽ ነው? እስራኤል ሰራሽ ነው? የተለያየ ቦታ አራብተው ልከውት ነው? አይታወቅም። ተበልጠናል። አንድ ቀን ራሳችንን የሚያጠፋ በራሪ አካል ሊልኩብን ይችላሉ። በአንድ ቀንም ከምድረ ገጽ ሊያጠፉን ይችላሉ። በእኔ እምነት ግን በየቦታው ያፈሰስነው ደም ለሀጣን የመጣ ለጻድቃን ይተርፋል ሆኖ ደም ነው እንትን ያለው። እንረባረብ። ለገበሬው መንግስት ድረስለት። መንግስቶ የምትሰራው የልማት አጀንዳ እንዳለ ሆኖ የልማት አጀንዳው የማይቋረጥ ሆኖ ገበሬው ግን ምንም የማያውቅ ከእጅ ወደ አፍ የሆነ ኑሮ የሚኖር እጅግ በጣም አሳዛኝ ስለሆነ የምስራቅ አፍሪካ አንበጣ መከላከያ ድርጅት አለ። ስሙና ተግባሩ ምን ይመስላል የሚያውቁ ሰዎች ይገምግሙ። ምን ችግሮች አሉት? የሎጂስቲክ አቅርቦት ችግር አለበት? የሰው ኃይል ችግር አለበት? አላውቅም። ዝም ብዬ ተነስቼ በግልብነት ለመፈረጅ አልሞክርም። የግብርና ሚኒስቴር አስቀድሞ ቅድመ ጥንቃቄ አድርጓል? ለ27 ዓመት ያልተገዙም ቢሆን በሁለት ዓመት በብድርም ቢሆን በፍጥነት ተገዝቶ መምጣት ያለባቸው ነገሮች ከጎረቤት ሀገሮች ጭምር ከኬንያ ጭምር የምንለምነው ነገር ኖሮ ገበሬውን ማዳን ለነገ የሚባል ነገር አይደለም። በእርዳታ ከኛ እጅ ከሚቀበል ይልቅ መሬቱ ያፈራውን ነገር ሲበላ ነው ደስ የሚለው። ገበሬ ከሌለ ለእኔ ህይወት የለም። ገበሬው ካለቀሰ ሌላ ነገር የለም። ግን ጎርፍ ባልታየ ሁኔታ እየመጣ አንበጣ ባልታየ ሁኔታ እየመጣ ደም እየፈሰሰ አሁንም እኔን ጨምሮ ዝም ብዬ እጄ ነው የምተኛው። እስቲ እንጸልይ፣ እስቲ ዱአ እናድርግ፣ እስቲ ተሰብስበን እግዚኦ እንበል። ምን ላናርግ? ካህኑ ፖለቲከኛ፣ ሼኩ ፖለቲከኛ፣ ፓስተሩ ፖለቲከኛ። ብዙ ሰው የሚደሰተው አሽሙር ከተናገረ ነው። ፓስተሩ፣ ሼኩ፣ ቄሱ የምናስተምረው ትምህርት መጽሐፍ ቅዱስ፣ ቅዱስ ቁርአን ከመሆን ይልቅ የሚዛነቁት ነገሮች ይበዛሉ። እባካችሁ እባካችሁ ብሶት የሚሸጡ አስገዳዮችን አጀግነን ለፍቅር ለሰላምና ለአንድነት የሚቆሙ ሰዎችን ገፍተን ራሳችንን ከየቤታችን ገፍተን እንዳናወጣ ልቡና ይስጠን። እግዚአብሔር የሰማችሁትን በልቡናችሁ ያሳድር። ሳውቅ በድፍረት ሳላውቅ በስተት በንግግሬ ውስጥ የገደፍኩትና ያስቀየምኩት ቢኖር ላስቀይም አስቤ አይደለምና እጅግ ትልቅ ይቅርታ ጠይቃለሁ። የትኛውንም ህዝብ ወዳለሁ። ከህዝብ ውስጥ የወጡ ፓርቲዎች ግን ከኔ ዕድሜ ሁሉም በታች ናቸውና ከኔ ዕድሜ በታች ለሆኑ ብዙ ዓመት ታግለው ህዝብን ከማስገደልና የሀገርን ክብር ከማርከስ ውጪ ምንም ስራ ላልሰሩ ተራ ፓርቲዎች ክብር አይኖረኝም። ፓርቲዎችን ከህዝብ ጋር አጣምሮ መደበቂያ የሚያደርግ በጣም አደገኛ የሆነ ሴረኛን ልከተል አይገባም። ህዝብን ከአንድ ፓርቲ ጋር ወይም ከአንድ ቃል ጋር ማመሳሰል በራሱ ውርደት ነው። ለምሳሌ ወያኔ ማለት ይላሉ ብዙ ሰዎች፣ ወያኔ ስትሉ የትግራይ ህዝብ ነው። የትግራይ ህዝብ ወያኔ በሚል አንዲት ቃል ለውጥ በሉት፣ ስትፈልጉ አብዮት በሉት፣ ስትፈልጉ በግሩፕ መከላከል በሉት፣ አንድ ቃል ነው። የትግራይን ህዝብ በአንድ ቃል ማሳነስ ስህተት ነው። አልሸባብ ማለት ወጣት ማለት ነው በአረብኛ። አልሸባብ አልሸባብ የሚለውን ስም ወሰደና ወጣት የሚለውን ስም ወሰደና አልሸባብ ሰው መጨፍጨፍ ሲጀምር አልሸባብን ዓለም በሙሉ በአሸባሪነት አወቀው። ደርግ ማለት ኮሚቴ ማለት ነው። አብዮትም ለውጥም ተብሎ ሊተረጎም ይችላል። ደርግ የሚለውን ቃል ወሰደውና ደርግ በሰራው ስራ ምክንያት ደርግ የሚለው ነገር ተጠላ። ኮሚቴ ማለት ነው። ደርግ ማለት ኦሮሞ ማለት አይደለም። መንግስቱ ኃይለማርያም ኦሮሞ ስለሆነ፣ ደበላ ዲንሳ ምክትል ፕሬዚደንቱ ኦሮሞ ስለሆነ ደርግ ማለት ኦሮሞ ማለት አይደለም። በተመሳሳይ ሁኔታ ወያኔ የሚለውን ቃል ወሰደና ትህነግ ወይም ህወሓት የሚባለው ድርጅት የምናውቃቸውን በገጼ ላይ የዘረዘርኳቸውን ኃጢአቶች ሰራ። ምን በሚል ስም? ወያኔ በሚል ስም። ስለዚህ ወያኔ የሚለውን ስም አረከሰው። ልክ ናዚ ማለት ናሽናል ሶሻሊስት ወርከርስ ፓርቲ ኦፍ ጀርመኒ ማለት ነው። ናዚ ማለት የሰራተኞች ፓርቲ ድርጅት ማለት ነው። ናዚ ማለት እኮ ሌላ ትርጉም የለውም። ግን የሰራተኞች ፓርቲ የሚለውን ስም ወሰዱና ናዚዎች ሲሰደቡ የጀርመን ሰራተኛ እየተሰደበ ነው ማለት አይደለም።
የሰራተኛ ድርጅት ስም ስለሆነ ወያኔም የሚለው ራሱ ወያኔ ነኝ አነ ወያኔ እዩ ያለ ሰው ገደለ፣ ግብረ ሰዶም ፈጸመ፣ ጥፍር ነቀለ፣ ሰዎችን አሳደደ፣ አመከነ፣ ህዝብን ከህዝብ ከፋፈለ፣ ታሪክን አረከሰ፣ ህገ መንግስት ብሎ ህገ አራዊት ጫነ፣ የኢትዮጵያን ህዝቦች 27 ዓመት አሰቃየ። ስለዚህ እኛ ወያኔ ሲል ፊታችን ለሚመጣው አሰቃይ ማለት ነው፣ በዳይ ገዳይ ማለት ነው፣ አስፈሪ ጭራቅ ማለት ነው። ስለዚህ ይህን አንድ ስም ከትግራይ ህዝብ ጋር ለማያያዝ መሞከር ሆን ተብሎ የሚሰራ ሴራ ነው። የትግራይ ህዝብ በኢትዮጵያ ታሪክ ውስጥ የትግራይ ጽንፈኞች እንደሚሉት መነሻ አይደለም። በዚህ በኩል የገዳ ስርዓት አለ፣ በዛ በኩል የልዋ ስርዓት አለ፣ በወዲያ ጨንበለል አለ፣ በወዲያ የኮንሶ አስተዳደር ዘዴ አለ። መላው ኢትዮጵያዊ ለኢትዮጵያ ሞተር ነው። የትግራይ ህዝብ ሞተር ሌላው ካሶኒና ሌባ ጎማ አይደለም። የትግራይ ህዝብ ከአማራ፣ ከኦሮሞ፣ ከመላው ሰማንያው ማህበረሰብ ጋር አንድና ያው እኩል የአንድ እናት ልጆች ነን። ሁላችንም ኋላና ፊት የመጣ ኢትዮጵያ የለም። የአንድ እናት ልጅ በተከታታይ ሊወለድ ይችላል። እኛ ግን መንትዮች ነን። የኢትዮጵያ ልጆች ሁላችንም መንትዮች ነን፣ እርስ በርስ የተሳሰርን። በዚህ ልክ መረዳት ያስፈልጋል። ይህን ክቡር ህዝብ ታዬ ይሰድባል ብሎ ማሰብ ስህተት ነው። የትግራይን ህዝብ ይጠላል ብሎ ማሰብም ስህተት ነው። ምስክሮች ስላሉ ማለት ነው። በርካታ ጓደኞቼ ዛሬም አብረን ነበር። ስለዚህ እንዲህ አይነት ነገር ከማድረግ ተቆጠቡ። ደህና አደሩ። 265 ሰው አሁን 267 ብቻ ላይቭ ይታየኛል። ከኔ ጋር ቆያችሁ እግዚአብሔር ያክብርልኝ። ሌሎቻችሁ የዳታ ችግር ነው። በአምስት ብርም እንትን አስገብተን አይደለም ስንሳደብ ምንለው። እንግዲህ የሁላችሁ እዚች ጋር ዩቲዩብ ሲሆን ወይም ደግሞ ዩቲዩብ ባይሆንም ቀጥታ ይሄኛው ስለሚበላ ዳታው ያው የሚበላው ሰው አቆምና በ15 ብር ከምታባላ ውጣ።